የተከበራችሁ ወንድሞቼ መናን ሁሉ السلام عليكم ورحمة الله وبركاته يزاريو يا رب قندس كوراچن የነብያችን ሰለላሁ ዐለይሂ ወሰለም አስተማሪነትና አሳዳጊነታቸው በሚል አርስት ይሆናል ስጋና ሁሉ በተከበረው መጽሐፉ ፈቢማ ረህመቲ ሚን አላህ ሊንተለሁም ለአለው ለታላቁ አላህ ይገባው የዚህች አንቀጽዋ ትርጉም ከአላህ በሆነች ችሮታ ለዘብተኛ ሆንክላቸው ማለት ይሆናል ብቸኛ አጋር የሌለው አላህ በስተቀር በእውነት የሚያገዙት አምላክ እንደሌለ መሰክራለሁ እንዲሁም ነብያችንና ሰይዳችን መሐመድ አለይሂ ሰላቱ ወሰለም የሱ መልእክተኛና ባሪያ በመሆናቸው መሰክራለሁ ጌታዬ ሆይ የመረጥ ዝነትን ሰላምንና በረከትን በርሳቸው በቤተሰቦቻቸው በባልደረቦቻቸው እንዲሁም ደግሞ እስከ ዕለተ ቂያማ ድረስ በመልካሙ መንገድ ለተከተሏቸው ምእመናን አውርድ ነብያችን አለይሂ ሰላቱ ወሰለም በማሳደግ ዘይቤያቸው እጅግ የላቁ እንዲሁም በማስተማር ቅንነታቸው ለሰው ልጆች ሁሉ አርአያ ነበሩ ነብያችን አለይሂ ሰላቱ ወሰለም ሩህ አስተማሪ ጥበበኛ አሳዳጊ ነበሩ በእዝነት ያስተምራሉ ይመራሉ እንዲሁም በውዘደ ያስተምሩ የሚያስተምሩ እጅግ ታላቅና አርአያነት ያላቸው ነብይ ነበሩ ሳቸውም እንደዚህ ይሉ ነበር አላህ ከአቅም በላይ የሆነ ነገር እንዳስገድድ ወይንም ግትር አድርጎ ወደ ሰዎች አላከኝም ነገር ግን አስተማሪና ነገሮችን ልዝብ አድራጊ ሲሆን ልኮኛል እንዱም እንደዚህ ይሉ ነበር ሩሩ በአንድ ነገር አይገኝም የሚያውበው ቢሆን እንጂ እንዱም ከአንድ ነገር አይሰወርም ያን ነገር ኖረኛ የሚያደርገው ቢሆን እንጂ የነብያችን ሰለላሁ ዐለይሂ ወሰለም የወት ታሪክ የሚመራመር ሰው ከነርሱ አላህ ይወደድና የባልደረቦቻቸው ብሎም የመላው የሰው ልጅ ደግ ከማንም የበለጠ ደግሞ አዛኝ እንዱም በሚያስተምሩበት በሚያቀኑ መንገድ በሚመሩበትና በሚያሳድጉበት ወቅት ጅግሩሩና ራአነት ያላቸው መሆናቸውን ይገነዘባል እነሆ ከርሳቸው አላህ ይወደድና ሙአዊያ ኢብኑል ሐከም እንዲህ ይላሉ ቃላታት አንድ ቀን እኔ ከነብያችን አለይሂ ሰላቱ ሰላም ጋር ስግደት ያደረስኩ ይያለ ከሰዎች አንዱን አነጠሰው ያን ጊዜም አላህ ይማር አልኩኝ በዚያን ጊዜ ሰዎች ሁሉ ባይናቸው ገላመጡኝ እኔም ወይ ጉድ ምን ነካችሁ ለምን እንደዚህ ተመለከቱኛላችሁ አልኩኝ እነርሱም ተላዩ ሰዎች ሁሉ እጆቻቸው ወጭኖቻቸው መምታት ጀመሩ ያን ጊዜ ዝም ሊያሰኙኝ መፈለጋቸው እና መመኘታቸውን ጥረት ያደረጉ መሆኑን ተገነዘብኩና ዝም አልኩኝ ነብያችን አለይሂ ሰላቱ ወሰለም ስግደታቸውን ከጨረሱ በኋላ ከሳቸው በፊትም ሆነ ከሳቸው በኋላ ምንም አይነት ሩሩና እጅግ በጣም አዛኝ አስተማሪ አላየሁም በእናቴና በአባቴ ዋጅ የማደርጋቸው ሰውን እንደዚህ አሉኝ እነዚህ ስግደቶቻችን በእነሱ መካከል ከሰዎች መካከል ያለ ንግግር አይፈቀድባቸውም ነገር ግን ታላቁ አላህ ዳሴ አክብሮት እንዲሁም ደግሞ ቅዱስ ቁርአንን ማንበብ ግን ይፈቀዳል አሉ ከርሳቸው አላህ ይወደድና አቡ ኡማማ ደግሞ እንዲህ ይላሉ አንድ ወጣት ወደ ነብያችን አለይሂ ሰላቱ ወሰለም መጣና ያላ መላእክተኛ ሆይ ዝሙት ይፈቀድልኝ አላቸው ሰዎችም ያን ጊዜ ገላመጡትና ተግሳጽም ሰጡት እንዲሁም ዝም በል ረዝም በል አሉት ነብያችን ግን እስኪ ወደ እኔና ጠጋ በል አሉት እሱም ተጠጋና እሳቸው ጋር ተቀመጠ ነብያችን አለይሂ ሰላቱ ወሰለም እንዲህ አሉት ይህ ጽያፍ ነገር በእናት ላይ ቢፈጸም ደስ ይላልን አሉት እሱም በአላህ ይሁንብኝ ያላህ መላእክተኛ ለርሰው አላህ ዋጅ ያድርገኝና ይህን ነገር በእናቴ እንዲፈጸም ከቶ አልፈቅድም አለ ነብያችንም ሰዎች ሁሉ እንደዚሁ በእናቶቻቸው ላይ ይህ ጽያፍ እንዲፈጸም አይፈልግም አሉት እንደገናም በሴት ልጅ ላይ እንዲፈጸም ትፈልጋለህን አሉት እሱም በአላህ ይሁንብኝ ያላህ መልእክተኛ ለርሰው ዋጅ አድርገኝና በሴት ልጅ ላይ እንዲፈጸም አልፈቅድም አለ እሳቸውም ሰዎችም ሁሉ
بسيط لجوة شاچو اندفق ادوين اندفصم اي فقدين مالوت اندقنام اهتس لاي ينگر بفصم تودال لهن الوت سنبال لا ينبني الله ملاكتن ياهوي لرسو واجاد رغنينا الفقدين مال سووچم هلو اندزيو باتو شاچو لاي فقدين مالوت اندوم باكسته لايس لفصم تفلقال لهن سيلوت ايكوت سنبال لا ينبني الله ملاكتن ياهوي ارسو واجاد رغنينا ينگر باكسته لاي اندفصم الفلقم مالا ساچوم سووچم هلو باكستو شاچو لاي اندفصم اي فقدون مالوتنا جاچوم بسولايت الله درگو اندزيالو جتاي هوي لونجلو مرتا درگلت لبون ماس دالت افرت غلاونم تبقلت يا وطات كزيام بوالا ود منم ماينت زور ايلم نبر مسغانا هلو لالماتو جتا لا الله يگباو يا زنتو مرت اندوم سلامو يا نبياتنا يا ملكتنيوش مدمدميا بهونوت سيداتنا محمد عليه الصلاة والسلام ببسبو تشاچونا بملا بالدربو تشاچوم يورد يا نبياتنا صلى الله عليه وسلم يو التاريخ تلق بلو يمي مرام مرسو يسبقاننا يتمرت زي بياتشون يتلايو مادرق وين لمادرق ترتيا درقون دنبر وده تدراشو أمرونا لبونا لمدرسم بركاتا يمقنانيا أكلوتوشن يتقامون دنبر لقنزاب يشلال ለምሳሌ እንዲሉ ነበር ሶስት ነገሮችን በልቦናው ያደረ ሰው የእምነትን ጣዕም ይጣቀማል ወይንም ይቀምሳል እነሱም አላህና መልእክተኛው ከነሱ ሌላ ካለ ነገር ሁሉ በልቦናው ተወዳጅ መሆናቸው አንድ ሰው ሲወድ ለአላህ ብሎ እንጂ ለሌላ ነገር የማይወደው መሆኑ አላህ ከሱ ካዳነው በኋላ እንደገና ወደ ክደት መመለስን ወደ ሰዓት እንደመወር ወመወርን እንደሚጠላ ሁሉ መጥላቱ ነው በማለት አብራራ ነብያችን አለይሂ ሰላቱ ወሰላም አንዳንድ ጊዜ የማብራሪያ ምሳሌዎችን በመጥቀስም ያስረዱ ነበር ለምሳሌ እንደዚህ ይላሉ የደግ አቀማማጭና የመጥፎ አቀማማጭ ምሳሌዎች እንደ ምስክ ተሸካሚ እና እንደ ወናፍ ነፊ ናቸው مسك تشكامي مسك ساتحال على الزيام كسو مسك تغزال لخ كالوانم دقمو يا مسكو تام وينم معزا يساتحال واناف نفي دقمو لبسين ساتو ياكات لبال كالوانم دقمو مدفوشتاو ياس چگرال نبياتنا عليه الصلاة والسلام للاقزي دقمو تدراشو لمساب بقلالو لماسرداتنا نقاط لنا لمسات تياك اي يمسن زرزدين يتقمو نبر لمسالي اندهلو نبر دها مالت مان اندوانا تاوك الله چون سووچم دها مالت گنزب يللو نانبرت يللو نوالو ساچو ميان نگزي كنيز بوچ دها مالت بألت كياما سگدتو چين سومو چين اندوم دقمو مسواتو چوني زي متانا بليلا بكل دقمو ينسد بو ينزلفو የዚህን ገንዘብ በልቶ እዚያ እንደማፍሶ ወመጥቶ ያን ሰው ወይንም ከመልካም ስራው ይወሰዳል ለዚያኛውም እንደዚሁ ከመልካም ስራው ይሰጣል ያለበትን ሁሉ አጠቃላይ ሳይከፍል መልካም ስራው ካለቀ ከነሱ ኃጢያት ይወሰድና በሱ ላይ ይጣላል ከዚያም ወደ ገሃነም ይዘፈቃል እንደዚሁም ነብያችን ሰለላሁ ዐለይሂ ወሰለም በማስተማር ቀኑ መንገድ ለመምራትም በማስተማርም እንዶም የተለያዩ ግዚያትን ይጠይቁ ወይንም ይወስዱ ነበር ቅርሳቸው አላህ ይወደድና አብደላ ኢብኑ መስዑድ እንዲላሉ ነብያችን እንዳን ሰለች በመፍራት ተለያዩ ቀናትና ግዚያት ምክርና ተክሳስን ይሰጡ ነበር እኛ በዚህ ባሁን ወቅት ነብያችን አለይሂ ሰላቱ ወሰላም መልእክት ለማሰራጨት ቅኑም መንገዳቸውንና ፈለጎቻቸውን ለማብራራት በመናስተምርበትም ሆነ በመንማርበት ወቅት የሳቸውን ጠባይ አርአያ ማድረግ እጅግ በጣም ያስፈልገናል ጌታዬ ትምርትንና መልካም ስራን ለግሰን የነብያችንን አለይሂ ሰላቱ ወሰላም ጠባይ እንድንጎናጽፍም ቅኑ መንገዴ ምራን አሚን